በዓለም ገና የምንርጅና እድሜስ ካለ ጤና እማራለሁ ገና የሚሉት አባባ ታምሬ የመምህር የተማሪ ወሬ ሆነዋል። እኒህ የ80 ዓመት ሽማግሌ ከመቅረት ማርፈድ ይሻላል እንዲሉ ታዳጊዎች መሃል ተቀምጠው በ72 ዓመት ዕድሜያቸው ከአንደኛ ክፍል የጀመሩትን የቀለም ትምህርት ገፍተውበት አሁን 8ኛ ክፍል ደርሰዋል። የ80 ዓመቱ አባባ ታምሬ በስተርጅና በእውቀት ጎዳና እየገሰገሱ ናቸው። ረቡዕ ጥር 15 2011 ዓለም ገና ከሚማሩበት ትምህርት ቤት ደርሼ ያገኘኋቸው ታዳጊዎቹ የክፍል ጓደኞቻቸው ስለ ሽማግሌው ነግረውኛል። ሰሚራ ነጃሺ የክፍል ጓደኛቸው ናት። ስለ አባባ ታምሬ ጠየቅኳት። ጋሽ ታምሬን በጣም ነው የምወዳቸው። ሌላ ህዝብ አርአያ ይሆናሉ ብዬ አስባለሁ። አንድ ላይ ነው የምንማረው። በጣም ጥሩ ሰው ናቸው። አንቺ እድሜሽ ምን ያህል? እኔ 17። ከ80 ዓመት አባት ጋር አብራችሁ መማራችሁ ምን አይነት ስሜት ፈጠረብሽ? እስከ ዛሬ ድረስ እንደዚህ አይነት ሰው አይቻለቅም ነበር እና በጣም ነው የገረመኝ ማለት ነው። በጣም ጎበዝ ናቸው። ደሳለኝ ገነቱ የተባለው ሌላው የክፍል ጓደኛቸውም እንዲህ አለ። 28 ዓመቴ ነው፣ ግን እሳቸውን አይቼ በቃ በጣም የሆነ መበረታታት ሞራሌ እንደገና ነው የተነሳው። ልዕልት የተባለችው የ18 ዓመት ታዳጊም አባባ ለኛ ልዩ ሰው ናቸው ትላለች። አባባ ብዙ መማረው ነገር አለ፣ ያስረድናል፣ አትረብሽ ምናምን ይብላል። በጣም ጥሩ ናቸው። የ80 ዓመቱን የ8ኛ ክፍል ተማሪ ያገኘኋቸው አዋራኋቸው። እናቴ በህይወት ባለመኖሯ በወጣትነቴ ባልማርም አሁን እየጎበዝኩ ነው አሉ። ታምረ ጣኤ ናሞ እባላለሁ። በወጣተኝ ጊዜ አንደኛው እናቴ አልነበረችም። እናቴ ስላልነበረች አባቴ ለማስተማር አልቻለም። በዛ ከብት እረኝነት ገባው። ከዛ ደግሞ እርሻ አረስኩ። ከዛ በኋላ በቃ ትዳር መሰረትኩ፣ ልጆች ተወለደ። ከዛ በኋላ ልጆችን ማሳደግ ገባ። ያልተማርኩት በዚህ ነው። ልጆቹን ግን በሙሉ አስተምረዋል። አንደኛ ክፍል ገባው፣ በጣም ይከብድ ነበረ። እሱንም እግዚአብሔር ረዳኝ። አሁን ደህና ነኝ። አሁን 8ኛ ክፍል እየተማርኩ ነው። እድሜው ደግሞ 80 ነው። 80 ነው። አሁን በእውቀት እየተጠቀምኩ ነው። በሀዲያ ዞን ተወልደው ያደጉትን አሁን ከ9 ልጆቻቸው አንዱ በዓለም ገና በገዛላቸው ቤት ከባለቤታቸው ጋር የሚኖሩትን ተማሪውን አባባ ታምሬን ስለ ክፍል ጓደኞቻቸው ጠየኳቸው። እንዴት ነው ከልጆቹስ ጋር አብሮ ተስማምተው የመማሩ ነገር? እሱ ፋዘር ይላሉ፣ እኔ ደግሞ እንደ ልጆች አያቸዋለሁ፣ እንደ ጓደኞች ማቸዋለሁ። በጣም ደስ ይለኛል። አብረን እንማራለን፣ አጥኑ ይላሉ። እመክራቸዋለሁ ሁሌ። ምክንያቱም እኔ ተጸጽቼ ተጎድቼ እንደገባው ለእነሱ ግልጽ አይደለም። በእኔ ተማሩ ነው የሚለው። እናንተ እንጀራንም ትበላላችሁ፣ እውቀትም ታገኛላችሁ። እኔ እኮ እውቀት ብቻ ነው እንጂ ሌላ ነገር እኔን የሚያስገድደኝ የለም ይላለሁ። ቤተሰብ ከልጆች ጋር እንዴት ተቀምጠት ትችላለ? አረ ይችላለሁ። እነሱ ደብተር ይዤ ሲወጣ ዝም ብለው ይስቃሉ ከጀርባ። እኔ ግን እነሱን ወደ አለ አላይም። ዝም ብዬ ትምህርት ቤት ነበረ። እግዚአብሔር ረድቶ እዚህ ደርሻለሁ። ለአባባ ታምሬ ይህንንም ጥያቄ አቀረብኩ። እንደው በየክፍል ደረጃው ስንተኛ ነው የሚወጡት? አምና ብቻ ትንሽ ወደ 9 ዝቅ አለ እንጂ ከ7 እስከ 6 ደረጃው እንደዛ ነው። ምንድን ነው እንደው አንደኛ ላለመውጣት የያዙት ነገር? ይረሳኛል፣ ለምን እንደሚረሳ አላውቅም። እኔ ግን በደንብ አነባለሁ። መጽሐፍ ገዛለሁ፣ ለመግዛት አልሰስትም። እኔ መጽሐፍ ሳልይዝ ቤት አልገባም። ሽማግሌው ደስተኛና ተጫዋች ተማሪ ናቸው። በትምህርት ዘመኔ ጥፋት አልሰራም፣ ወላጅ አምጣት ብዬም አላውቅም አሉ። በእኔ እድሜ ወላጅ ካመጣው እንደገና መዋረድ ነው ብዬ ቀደም ብዬ ነው የምሄደው። አንዳንዴ እንደው በትምህርት ደከምም ሲባል የወላጅ ክትትል እንዳይለያቸው ይባላል። ባለቤቴ እንደ ልጆች ልትቆጣ ትፈልጋለች። አባባ ታምሬ የሚማሩበት ትምህርት ቤት ርዕሰ መምህር አቶ መኮንን ደገፉ ይባላሉ። ስለ ሽማግሌው ተማሪ ይህንን ነገሩኝ። 80 ዓመት ተማሪያችን የሆኑት ለመጀመሪያ ጊዜ እሳቸው ናቸው። በትምህርት ቤታችንም እሳቸው ብቻ ናቸው ያሉት። የተማሪዎቹም የመምህራኑም ታላቅ ናቸው እሳቸው? የሁሉም በቃ የኔም አባትም ታላቅ ናቸው ማለት እችላለሁ። ትልቁ ነገር አንድ የተማሪ ኳሊፊኬሽን የሚታየው ሰዓት ከማክበር አንጻር ነው። እሳቸው ቀድሞ ነው የሚገኙ። ከ30 ደቂቃ በፊት ቀድሞ ይገኛሉ። የተሰጣቸውን የቤት ስራ በወቅቱ ሰርተው ይመጣሉ። ሞዴል የሆኑ ተማሪያችን ናቸው። የታምሬ የእንግሊዝኛ ቋንቋ መምህር ጌትነት ስዩምም ስለ እርሳቸው ይህንን አሉ። እኔ ተማሪ ናቸው፣ 8ኛ ክፍል ደርሰዋል በአሁኑ ሰዓት። እና እሳቸው አርአያ ናቸው። እንግዲህ ብዙዎቻችንም እንደ አባትም እንደ መርህም ነው የምንከተላቸው። በጣም ትልቅ ናቸው። ትልቅ ደረጃ ደርሰው እንድናይ ነው ምኞታችን። እኛም ትምህርቴን ጨርሼ ስመረቅ በዘመናዊ የግብርና ስራ ሀገሬን አገለግላለሁ የሚሉት ሽማግሌው ታምሬ ባለቤቴን ብትማር ደስ ይለኝ ነበር እምቢ አለችኝ እንጂ ያሉ። እኔማ አብረን እንማር ብዬ ነበር። አንተ ከጨረስክ በኋላ ይማራለሁ ብላ እምቢ አለች። ከኔ ጋር ብትሆን ኖሮ ዳሬ እሷም 8ኛ ትሆን ነበር። ተማሪው ታምሬ ለሰው ልጆች ይህንን መከሩ። በዓለም ላይ አትችልምና አላውቅም የሚል ነገር ይጎዳል። ስለዚህ ለማወቅ መማር ያስፈልጋል። እሷ መቁረጥ አያስፈልግም። እኔ እስከ መጨረሻ መማር ይፈልጋል። ለምን ማስትሬት መማር ይፈልጋል። የኒህ የ80 ዓመት የ8ኛ ክፍል ተማሪ ነገር ይህንን አባባል አስታወሰኝ። ችግር ቢደራረብ መከራ አይኑን ቢያፈጥ መፈክርህ ይሁን የምን ተስፋ መቁረጥ።